ድምጻዊ ከ16 ወራት የሰር ቆይታ በኋላ የ8 ወር አመክሮ ተደርጎለት ነው ከስር የተፈታው ሊናዘዘ ዝርዝራል። ጥሩ ጊዜ ነበር ያሳለፍኩት ከስረኞቹም ጋር የነበረኝ ግንኙነት በጣም ቆንጆ ነው እግዚአብሔር ይስጥልኝ ታንክ ዩ በቸልተኝነት ሰው በመግደል ወንጀል ተከሶ ነበር ድምጻዊ ቴዎድሮስ ካሳሁን ወይም ቴዲ አፍሮ በሁለት ሺህ ዓመተ ምህረት ሚያዝያ 8 ወደ ማረሚያ ቤት የገባው ከፍተኛው ፍርድ ቤት በወሰነው ቅጣት መሰረት ለ6 ዓመት እስራት ይግባኝ ከጠየቀ በኋላ ደግሞ 2 ዓመትና 18000 ብር ቅጣት ተወስኖበት ነበር ይሁንና ድምጻዊ ቴዎድሮስ ካሳሁን ከ16 ወራት የማረሚያ ቤት ቆይታው በኋላ የነበረው መልካም ጸባይና ስነ ምግባር ጥሩ መሆኑን የማረሚያ ቤቱ አስተዳደር ኃላፊዎች በመግለጻቸው የ8 ወር አመክሮ ተደርጎለት ተለቋል እንኳን ደስ አለን እንኳን ለዚህ ያበቃ እንኳን አብሮ ደስ አለን አመሰግናለሁ በሁሉም የሀገራችን ህዝብ ያለኝን አክብሮትና ምስጋና መግለጽ ፈልጋለሁ ድምጻዊ ቴዎድሮስ ካሳሁን የማረሚያ ቤት ቆይታውና አያያዙ እንዳስደስተውም ይናገራል ጥሩ ነበር በዚህ ማረሚያ ቤት ውስጥም ብዙ ጥሩ ሰዎች አሉ ከታች ፖሊስ ጀምሮ እስከ ላይ አስተዳደር ድረስ ብዙ ጥሩ ሰዎችን ለማየት ይያለው ጥሩ ጊዜ ነበር ያሳለፍኩት ከስረኞቹም ጋር የነበረኝ ግንኙነት በጣም ቆንጆ ነው እግዚአብሔር ይስጥልኝ ታንክ ዩ